አንደበት ፖድካስት ሰላም ካንደበት ፖድካስት እንዴት ናችሁ? ዛሬ ለየት ባለ ኤፒሶድ ነው የመጣነው። ያው እንደምታዩት ጌስት የለም ግን ለምስጋና ነው የመጣሁት። አንደበት ፖድካስት አንድ አመት ሆኖታል። በአንድ አመት ውስጥ 17000 ሰብስክራይበር አግኝተናል። ብዙ ኮሜንቶች፣ ብዙ የተለያዩ አይነት ሰፖርት የሚያደርጉን ሰዎች ኦንላይን ኢሜል በማድረግ ዲኤም በማድረግ ሶሻል ሚዲያ ላይ በተለያየ መንገድ ሰፖርት የሚያደርጉን፣ ከሁሉም በላይ ደግሞ ጌስቶችን ለማመስገን ነው የመጣሁት ዛሬ። አንድ አመት ሙሉ ኮንሲስተንትሊ ፖስት ማድረግ፣ ያለማቋረጥ ፖስት ማድረግ በጣም ከባድ ነው። ጌስቶችን በዚህ አጋጣሚ ሁሉንም ጌስቶች ማመስገን እፈልጋለሁ። እጅግ በጣም ሰብስክራይበሮችንም በጣም ነው ማመሰግነው። ጥሩ እየሄደ ነው። ሰብስክራይበሮች ብዙ እየበዙ ነው። ኢንጌጅመንቱም ሁሉ ነገር በጣም አሪፍ ነው እየሄደ ያለው። ዛሬ ግን የመጣሁት ምንድነው አንድ አመት ስለሆነው አንድ በፖድካስት እሱን ምክንያት በማድረግ ምንድነው ያሰብኩት፣ እስከዛሬ ፖስት የተደረጉ 70 ኤፒሶዶች አሉ። 70 የተለያየ ኤፒሶድ ፖስት አድርገናል። አርጋለሁ አክቹሊ ያው እንደምታውቁት አንድ በፖድካስት ላይ ብቻዬን ነው ሁሉ ነገር መሰረው መቀርጸው ብቻዬን ነው። ጌስት መጣራው ብቻዬን ነው። ማውራውም ሆስቱ ምን ነኝ፣ ኤዲት ማረገው ነኝ፣ ፖስት ማረገው ነኝ፣ ሶሻል ሚዲያ ላይ ኢንጌጅመንት እንዲኖረው ፖስት ማረገው ነኝ። እና ከዚህ ሁሉ በኋላ ነው አንድ አመት ቆይቶ ከ70 ኤፒሶድ በኋላ ዛሬ አመሰግናለሁላችሁ የመጣሁት። ይሄን አንድ አመት አብራችሁኝ ስለተጓዛችሁ በጣም ነው ማመሰግነው። በዚህ ምክንያት ምንድነው ያሰብኩት፣ ከሁሉም ኤፒሶድ እኔ ሞዳቸውን አሪፍ ነው ምለውን ቦታ ያው ለእናንተ እንዲቀል ማለት ነው እየቆረጥኩኝ እንድታዩት አረጋለሁ ማለት ነው። ከሁሉም ኤፒሶድ የተለያየ 5 ኤፒሶዶች ፓርት 1 ፓርት 2 ያለን እናሳያችኋለን። በጣም እናመሰግናለን ድጋሚ። አክቹሊ አመሰግናለሁ ሁሉንም ብቻዬን ስለምሰራው በጣም ነው ማመሰግናችሁ። ሰብስክራይብ ማድረጋችሁን ማትርሱ። ኔክስት ኢየር ደግሞ ለየት ባለ በሚመጣው አመት፣ አሁን ብሬክ ላይ ነን አንደበት ፖድካስት፣ የሚመጣው አመት ለየት ባለ አይነት የተለያየ ክሬቲቭ ነገር አሰብኩት ነገር አለ። በሱን መጣለን። እጅግ በጣም እናመሰግናለን ድጋሚ። ቴንክ ዩ አንደበት ፖድካስት። አንደበት ፖድካስት ለሞክረ ለምሳሌ ስሜ ማሎ ነው ብያለሁ አይደል? ሶ እንዴት ስም ወጣልህ ምናምን ሰው ይላል ማለት ማሎ አሪፍ ከቺ ነው። እንዴት ግን ቅጥል ስም ሆነ ምናምን? ሶ እንደነ መሰለ ታሪኩ የአምስት አመት ወይም አራት አመት ተኩል አካባቢ ህፃን ነበርኩ ነኝ። ኦኬ። ወደ እናቴ ቤት ከአያት ቤት ወደ እናት ቤት ጉዞ ጀመርኩ። ደስታን የሚወድ የሆነ ፍልቅልቅ ጥርስ፣ ብሩህ አምሮ፣ ለሁሉ ሰው ክፍት የሆነ አሁን ድረስ በማድረሷ በሆነ ሁነት ተፈተነ። ግጥሙ ጀምሯል። ከኮዮቼ ለመጫወት ነው ሰፈር ከሜዳው ተገኘው። ከዛ እንግዳ ነገራቸው ግን በጣም በዛብኝ፣ ተለዩብኝ ከማውቃቸው። አንዱ የሆነ ነቃ ያለ ቁመታም ልጅ ተጠግቶ የሆነ ለማላመድ በሚመስል እጄን በእጁ ጎትቶ ከመሃላቸው ከተተኝ። ከዛ ራሴን ሳየው ልዩ ነኝ እንዴት አትልም። አንደኛ ዙሪያውን የተላጨ ቁንጮ አለኝ። ኦኬ። ቋንቋይም ከነሱ ይለያል። ማወራውን አይረዱም፣ አይገባኝም የሚያወሩኝ። ቁምጣዬም ቢሆን በአጭር ቁመት ከሹራብ ጋር ተጣብቆ ነው ከኔ ያለው። የሁሉም አይን ወደ እኔ ነው። ከዛ ድንገት የሆነ ድምፅ ሳይታሰብ መላጣውን በሉት የሚል ከዛ በህፃናት መዝሙር መላጣ የስላሴ ጦጣ እያሉ የሁሉም ታዳጊዎች እጆች ኩርኩም ጥፊ ጡጭ አውርጅብኝ ደግሞ ሲያርፍብኝ ከላይ ካናቴ አልፎ ዘልቆ ልቤ ናመመኝ። ከዛ ለሁለት ሲከፈልብኝ ሲሸራረፍ ታወቀ። በተንፈስ አቅቶኛል። አይኔም በሆን መንታ ያነባል። ግን የሆነ ቃል ተደጋግሞ ካፌ ይወጣል። እንዲህ ይላል ማሎ ማሎ ማለም በሌ ሴማል ይፍነድ ኦፍተን። ትርጉሙ ምን ነው ምን አጠፋው ለምንድን ነው የምትመቱኝ? የልጅ ሩሩ አማኝ ልቤን ይሰበሩት ደግሞ አስነከሱት። ከዛ ከበሬ ባለ ድንጋይ ላይ ነው ውሎይ መርጬ ነው የቆዘምኩት። በቃኝ ኩያ ፍለጋ አልወጣም። ሳቃቸውን በጣም ሸሻለሁ። እንደውም ያስፈራኛል። ቀጥሎ ባለው ትዕይንት ኩርኩም ጥፊ ጡጫው ይታየኛል። አስበው ለተዛባብኝ ፍትህ
ለደረሰብኝ ጥቃት ምክንያት ማወቅ ፈልጌ ለምን ብዬ ጠየቅኩት ይሄውን መጠራ ይሆን አረፍኩት ማሎ ማሎ ማለም በሌሴ ማሊፍ ነድ ኦፍተን ትርጉም ምን ነው ምን ነው ምን አጠፋው ለምን እንደው የምትመቱኝ ዋው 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 ሚገር ማለት ገለጽከው this is ይሄን ነው ይሄን ነው ደሞዶ አም በጣም እነት እነት ስለ ፋሎሲ ብዙ ሰው አንብቦ ሊሆን ይችላል ተፋልሶ ነው አይደል ተፋልሶ እሱ አይገልጾም ግን በደንብ ይገልጻል በደንብ ይገልጻል ህጻጽ ነው ትክክለኛው አማርኛው ህጻጽ አዎ ግን በጣም ነው የሚከብደው ወዴት ይሄዳል መሰለ ህጻጽ ስህተት ኃጢአት ወዳምን ወደሚለው ሴንስ ይሄዳል ፋሎሲ ግን by the way ብዙ ሰው አሁን አድቫንስድ ይሆናል ወደፊት መጣበት ነገር ይሆናል ፋሎሲ የሆነ ጉዳይ የሆነ ሹ ፋሎሲ ስለሆነ ብቻ ልክ አይደለም ማለትም አይደለም ምን ማለት ነው አንድ ምሳሌ እናንሳ ዝም ብለን አሁን ሚድል ግራውንድ ፋሎሲ የሚባል አይነት አለ ሶስት ሆነን ያወራን ሶስተኛው ልጅ አንኔንም አንተንም ማስቀየም ስለማይፈልግ ሚድል ግራውንድ ፋሎሲ የሚለውን የሁለታችንም ሐሳብ ለመቀበል ይሞክራል ይሄ ትክክል አይደለም ፋላሲ ነው ያደረገው ወይም እኛ እንደዛ እንዲያደርግም ልናደርገው እንችላለን ግን አንዳንዴ ሊሰራ ይችላል ፋላሲ የማይሆንበት ጊዜ አለ ለምሳሌ የፖለቲካ አቋምን ስትጠየቅ አክራሪ አይደለው እርግፍ አድርገም አልተውኩትም አይ ነው መሃል ላይ ነኝ ክሬ ላይ ነኝ ካልክ ይሄ እንደ ሚድል ግራውንድ እንደ ሚድል ግራውንድ ፋላሲ አይቆጠር አይቆጠር አንዳንዴ አቋምም ሊሆን ይችላል ሌላ አሁን ለምሳሌ ልስጥ የ እቅድም ያነሳኑ ታይቶኛል ተገልጦልኛል እና ምንም ይባል የሚለው ነገር እሱ ለሰዎች ለማሳመን ስትጠቀመው ላይሰራ ይችላል ላንተ ግን ይሰራል ይችላል ሰው ችግር የለው ኖቨልቲ ፋላሲ ይባላል አሁን ለምሳሌ የሆነ ነገር አፕዴትድ ስለሆነ ብቻ ልክ ነው ብሎ ማመን ማለት ወይ ማሳመን አይፎን 13 ከአይፎን 13 ከቀጥሎ ከተሰራ ይበልጣል በምን ምክንያት ይሄ ማርኬቲንግ ላይ ተጠቀሙበታል ለመሸጥ ለመሸጥ ግን የሆነን ደሞ የሆነን ድርጅት አንሳ 10 አመት ያህል ተዘግቶ የነበረ ከዛ አዳዲስ ሰራተኞችን ቀጥሮ በጣም አፕዴትድ ሆኖ ምርጥ ሆኖ መጣና አመረተ ከ10 አመት በኋላ ከ10 አመት በፊት ከነበረው ምርት አሁን ያለው ይበልጣል በለ ኖቨልቲ ፋሎሲ አይደለም ትክክል ልክ የሚሆነው በሰዓት አለ ብለ ነው ሶ ስህተት የሚሆነው መቼ ነው እኔ እናንተ በመናረገው ምክንያታዊ አስተሳሰብ ላይ ተመሰረተ ውይይት ላይ ወይም ክርክር ወይም ሙግት ላይ ኮንቴክስቱ ነው አንኖ ያ ምክንያታዊ ባልሆነ መንገድ የምትወስደኝ መንገድ እኔ አንተን ሐሳብ ነው የኔን ሐሳብ እንድትቀበል ለማስገደድ የምወስደው መንገድ ነው ተፋልሶ የሚባለው ተፋልሶ እና ትለየዋለህ ያወራን ያስተውቃል ያስተውቃል አለም ሳለኝ እናንተ ያወራን እንደዚህ አንተ ጋር እየሰራው ቢሆን ተከትሬ እና ብዙ ቀን ቀርቼ ምናምን ቢሆን አንኩ ብዙ ልጆች አሳዳጊ ነኝ እናቴ በዚህ በኩል ታማ ነው እንደዚህ ሆነው ምናምን አንብ ብዙ ምክንያት በደረደረበ ኤፒዲ ነው ኤፒዲ ይፋለ አው አፒል ቱ ፒቲ ነው ሶ ልክ እንደሆነ አንተ ፋላሲ መሆኑን አውቀህ ካዘንከልኝ ኢትስ ኦኬ ግን ማለት ካረኩ ፋላሲ ነው አው ኢት ኢዝ አ ፋሎሲ ፋሎሲ ነው ቱጋ ፕላን እንደምታረገው እንደተደረገ ማወቅ ነው ለምሳሌ ፖይንቱስ ነው ሎጂካሊ ስታስብ ለምሳሌ በጣም ሞዳት me too fallacy yeah ካፕቷል አይደል me too fallacy ብዙ ሰው ይጠቀምባታል ብዬ ነው እሷን ተፋልሶ እንዴት ነው አንተ ሳታረገው እንዴት ትመክረኛለህ ቡጢና መካሪው ለሰጪው ቀላል ግን እኮ ካፕቷል አይደል ለምሳሌ ስፖርት የማይሰራ ሰው ስፖርት ስራ ማለት ቀላል ነው ነው ስፖርት የማይሰራ ሰው ስፖርት ስራ ሊል ይችላል ከምሬ ነው ማለት ሊያቀይ ይችላል መስራት ግዴታ አይጠበቅበትም ጉዳዩ ያወራው ነገር ስቴትመንቱ ልክ ከመሆን ካለመሆን ጋር ነው ከሰውየው ጋር ለምን የሚገናኘው እኔ የሚያጨስ ዶክተር ማጨስን አቁም ቢለኝ አንተ ሳታቁም ለምን ይለዋል አዎ ምን ይለዋል በእኛ ዶክተር ለራሱ ያቅ ምን አለ ይለዋል እነሱ ነው ዋናው ሶ ያወራው ነገር ፋክት ነው አይደለም እሱ ላይ ነው ራሱን ግን ለማሳመን ሲጋራ በጣም ሱስስት ስላለ ያሰውዬ ራሱ ያጨሳ አታጨስ ይለኛል ባክቶ ብሎ ያጨሳል አየ ራስን ኮንቪንስ ለማድረግ ያዋሸ ነው በፋሎሲ ተጠቅመ ትቀጥላለህ ማለት ነው ሚ ቱ ፋሎሲ ፖሊቲሽኖችን በጣም ሲጠቀሙ ታያለህ በጣም ሬድ ሄሪንግ እና አስትሮማንን በጣም ነው የሚወዱት ፖሊቲሽኖች በጣም ዲስትራክት ያደርጓል የጠየቃቸው ነገር ዲስትራክት ያደርጉታል ወይም ደግሞ የጠየቃቸውን ጥያቄ በሌላ ጥያቄ ቀይረውት ያንተ ደግመጥቀዋል ወይ ጠይቀዋል ወይ መልሱታል ሲመልሱ ግን እነሱ መመለስ ለሚፈልጉት ጥያቄ ነው ያስቀመጡት
እና በጣም ይገርማል Nirvana fallacy በጣም ወዳት አለው ሰው በጣም ወዳት ነው እስቲ ለአድማጮቻችን Nirvana fallacy እንዴት ነው perfectionም መፈለግ ነው አይደል perfection Nirvana perfection ማለት ነው ሾው ብዙ ይላል ሳንከ በጣም እንዴት ነው አሁን ለምሳሌ የሆነ ችግር አለ ያን ችግር ለመቅረፍ አንድ ላይ ነው የምትጀምረው የትኛውም 100 ሜትር ካንድ ነው የምትጀምረው ሰው የምታረገውን ጥረት ሰዎች ሲያንቋሽሹ ባንዴ perfection መጠበቅ ውስጣቸው ታያል ባንዴ የሆነ ነገር ካልሆነ በቃ ልክ አይደለም ማለት ነው ነው የሚሉክ ለምሳሌ ያነሳውት የሴት ልጅ ጥቃትን ምናምን ለማቆም ወይም ለመቀነስ የሚደረገውን ጥረት ምናምን የሚያዩ ሰዎች አሁንስ ምን ገጠር እየተደፈረ አይደል እንዴ ሰው ምንድነው ምንም እኮ ያስፈልግ መጣር ይላል ለምን ስትለው ማሽ የሚቆም ነገር አይደል አመጥ ካለሲ ነይ በጣም ገዳይ ነው የሆነ ተአምራዊ ነገር እዛ እየተደፈረ ስለሆነ ሴቶች የሴት ጥቃት ከዚህ ነው የሚጀምረው ያለ ያለ ፕሮግሬሽን ነው ገብቷል አይደል ወደዛ የሚሄደው እዛ ድረስ ሄደ መታጠፍ ያንተ መጮ ምንም ፖይንት የለውም ሲሉክ በጣም ይሄ wrong you on a fallacy አደገኛ ኢግኖራንስ ነው አዎ ብዙ አሉ እንደዚህ ጭ fallacy ነው እንዴት በአማርኛ ተፋልሶ የሚለው ፋልሶ ብቻ አይገልጾም ቢሄ ነው አይደል አዎ እንትን እናርገው የሆነ ዲስክራይብ ነገር እናርገው በሙግት ወይም ክርክር ሊሆን ይችላል ውይይት ሊሆን ይችላል ወይም እኔ ቆሜ ዝም ብዬ ማወራው ወሬ ሊሆን ይችላል ብቻ ቃላትን ተጠቅመው ሰዎች ሲያወሩ ሐሳባቸውን እንድንቀበላቸው የሚሄዱበት ምክንያታዊ ያልሆነ መንገድ ፋላሲ ይባላል። ገለጽከው ሊገር በሚገርም ሁኔታ አፒል ቱ ሪዲኩል ሚሎ ፋላሲ ማቃቀል በጣም አማርኛው ትክክለኛው ቃል እንዴት ነው ከየት ነው እንዴት ነው ማቃቀል እሱ ያለቃ ኪዳነው ክፍሌ ላይ ያው አማርኛው በጣም ቅርብ ነኝ ባይ ዘዌ ደግሞኝ እኮ ነው አዎ ማቃቀል ወይም እንትን ይሉታል የፈረሳቅ ይሉታል እነሱ አዎ ዌስተርን እንደዛ ነው እና ቂል አርጎ ማየት ማለት እኮ ነው ኦ ቂላቂል ማቃቀል ሰውየውን ቂል ማድረግ ማቃቀል ይባላል ለምሳሌ ምን ማለት ነው ሰውየውን ከፍ ማድረግ ማሞጋገስ ይባል ይላል አዎ ማቃቀል የሚለውም እንደዛ ነው ኦኬ ሶ ቂል መሳለቅ ነው ሰውየው ላይ ተሳለቀበታል ቂል ታዲያ እንደዚህ አለኩ ጭራሽ እንደዚህ አንቺ ናም ብሎ ሰውየው ላይ ማቃቀል በጣም መሳለቅ ማለት ነው ይሄኛው ምን ውስጥ ነው ያለው ብዙ አይነት ፋላሲዎች ናቸው ያሉት ይከፋፈላሉ ለምሳሌ ኮዝ ኤን ኢፌክት የሚባል ራሱን የቻለ ፋላሲ ዘውግ አለ ይሄ ኢሞሽን ቤዝድ ናቸው ኢሞሽንን ጠቅ ለማድረግ አፒል ቱ ፊር አለ አንዳንዴ ፋላሲ ነው አይደለም ያለው የሚከራከሩበት ደግሞ ይሄ ላፍ ባሚንግ ነው የሚባለው እሱም አለ ሌሎች ጋዝላይቲንግም አለ አዎ ብቻቸውን ያዋጫሉ ሰዎች ይሄኛው እዛ ውስጥ ነው ያለው እና ሰውየው ነው መታቃቂለው የያዘው ነገር ይሄ ኢሞሽን ነው ኢሞሽን ነው ሰውየው የያዘው ነገር ርግፍ አርጎ እንዲተው ነው ስሜታዊ ነው ለምሳሌ አንድ ስሜታዊ ያረጋልኩ አንድ ህልም ያላት ዘፋኝ ያ አጋጥሞኝ ነው ነኝ ህልም ያላት ዘፋኝ እስቲ ግለጽ ወዳት እንዴት ይሄንን እንዴ መሰለህ ጓደኛዬ ናት ኦኬ እነሱ ግቢ ተከራይቼ ኖር ነበር እኔ ኦኬ እና ጎበዝ ዘፋኝ ናት ቤተሰቧም ተከራዮችም ምናምን ነው በቃ ሚሳለቁባት ነው ማለት እና ምንድነው ቺሊጅ እንደፈረሰ እዚህ እንዳያምት ጮህ ምናምን ይላሉ እና እሷ ያው ቮካልት ለማመዳለች ምናምን ቲያትሪካል አርት ነው ያጠናችው እና ቀልድ ነበር የሚመስለኝ እሷም ትስቃለች ምናምን ግን የሆነ ጊዜ ቡና እየጠጣን በቃ ምርር ብሏት አለቀሰች ስቅስቅ ብላ ነው ያለቀሰችው እና እናንተ እንደ ቀልድ የምትሉት ነገር እኮ እኔ ሙዚቃን እንድተወው እያደረገኝ ነው አለች እና ይህን ጉዳይ ስሰራው ትዝ አለኝ እና አመጣኋት እሷን እና ከነንትኑ ነው ደግሞ እዛ ምን እዚህ በሯን ዘግታ እንደ አህያ እየጮኸች ምናምን ነው የሚሏት ቀላል ነገር ይመስላል እንደ ሌሊት ወፍ ሌሊት ተነስተ በትንሽ ስቱዲዮ ውስጥ ደግሞ ምንድን እኔ እኔ ይሉኛል ለዛ ስቱዲዮ ደግሞ ምን እንደ አህያ ብረት ትሸክማል ይልሃል ይሄ ከብቶ አደገኛ ማቃቀል እኮ ማቃቀል ነው ይሄ ማቃቸው አቆም ማቃቀል አስፈላጊ አይደለም አይደለም ስለዚህ ከልት ውስጥ የመግባት አጋጣሚ ሰፊ እንዲሆን ሊያደርገው ይችላል ይሄ አሁን እኔ በአባት አላደግኩ ስለዚህ አናላይዝ ማድረግ አለ ቦዶዋ ያ አባቴን አላገኘሁትም የሆነ ጊዜ ከፊልድ ሲመለስ ሰላምታ ምናምን ነው የነበረ እንጂ ይሄ ነው የሚባል ማስታወሰው ጊዜ የለኝም ካኔ ተመክሮ ነው ነገር እንደዛ ታብያለሁ ይሰራል ለክ ማክሰንስ ይሰራል ከዛ ሌሎችም አሉ እኔ በጣም ቡሊ እዛ ላይ ለመግባት ዊክ ነ ቡሊ ተደርግስ ለነበር ቡሊ ባክ አረጋለሁ አረግ ነበር እኔ ስፖርት ማርሻል ስፖርት የጀመርኩበት ምክንያት አንዱ እሱ ነው
ሰለቸኝ ለናንተ በእናንተ ከናንተ መኖር በደነገጋችሁት የልክነት ጎራ መከተት ህጻጻም የእምነት ገድላችሁን መጎንጨት መግሞት ሞት ማንቃረር ሲያልፍም መጋት ደግሞ እንደገና ሸክም መቀየር ትኖሩልኝ ህይወቴን እንካቸው አነጻ ፍቃድን እናንተ ወቁልኝ እኔ ማመናውቃለሁ ባንድ ህይወቴ ጨዋታ ተሞኘው በሰለጠነ ርቃታችሁ ስውር ገዳይ ሴራችሁ ሰለቸኝ ማዘል ሸክምን ለማን የት እንደማደርስ ማላውቀው ሸክም ብቻ ቀሩብኝ እኔው ለራሴ ጌታ ነኝ ጌታ የሚለም ከናንተ ሰርቶኝ እንኳን ቢሰወር የታለህ በያልቃኘው ካበጀው የጠበብ ሥራ ርቆ የቀረ ሰሪ የለም ካልቴኖ ያንተን ሃርድ ወርክ አይ ቶት በቃ ያ ፔፐር ወርክ ምናምን አያስፈልግም አይነት ነገር አዎ እንደዛ ነበር እኔ ዩ ኖ ሁሌ ሲቪ አዘጋጅቼ አላቅም በህይወቴ but I've worked for a lot of people እና ምንድነው እኔ ማምነው ዩ ኖ በስራ showing up ሁሌም ቢሆን you can present me anywhere እና like ሁላችንም ሲቪ ዘን ተደድረን እንቆማለን I'm going to find the guy's LinkedIn I'm going to DM him I'm going to find out where he chills I'm going to go talk to him. I'll get the job. You'll do whatever it takes. Because I had to. I mean, good. And that's why I'm into my mindset. It's like, I always outwork the people around me. Early on, I played basketball. That was my early passion. It taught me, I was probably one of the least talented basketball. I'm competitive. I outworked everyone and not 12th grade in Aberka I was the captain of my basketball team. Wow. So asu for me you want to stay karat on mindset alle. Tikkel. So if we're in a room and you want organization takatre yeserraw no I will outwork everyone. Suk yellenem online presence yellenem yani tsara social media chulu expire argo website expire argo tarastwal lulu agar. So wud hala hidden sna 2010 የክረምት አልባሳት ብላ የለቀቀችው ኮሌክሽን ላይ I saw some jackets ያን ይሰራችሁ she had the vision and not okay jacket this is it this is what we need to do jackets መስራት ያለብን so she made me some samples and not I started planning okay right ምንም ብር የለንም you know I'm super problem ነበር literally had like the whole thing you saw an account in an account bank calculator ta I'm super well and not I was like all right I'm super since jacket ሰራልኛት አጎቶቼ ጋር ምናምን ሄድ መቼም አንድ ሶስቱ ይገዛኝ አላጣ ኦኬ አራይት ምን ያህል ልብስ ይሰራል ምን ያህል ሰው መሸጥ አለብኝ ሌትስ ጌት ጎይንግ የተወሰነ ሰራች ሚያስ ፎኒ ኢናፍ ላይክ ዘመዶቼ ጋር ምናምን ሄድኩበት አልገዙኝም ወይ ሳይዝ አይሆናቸውም ወይ ማኔ ጋቢ ነገር እኔ እንደዚህ ኳል ልብስ ምስኪ ወይ እንዲሰራልኝ ምናምን ሶ አይ ሃድ ኖ ኦፕሽንስ መንገድ ላይ ወጣሁ በፌስታል ይዤ ዋው ያ በፌስታል ይዤ መንገድ ላይ ወጣሁ ሶ ሱቨኒር ሱቆች አካባቢ የባህል ነገር ስለሚሸጡ I'm sure souvenir ligazam hit so would really want this be hit queen mangala message jamarko I sold one here zagand yankan kalshet queen you literally have nothing for tomorrow we have nothing for tomorrow so like food let kabad naper I can imagine indit difratu rasu malet tinish karase gantan emilo neger naper adale it was befestal meshatu betam kabad naper በጣም ከባድ ነበር እሺ በጣም ያስቀው ነገር ድሮ ሃይ ስኩል የሚያቆይን መንገድ ላይ አግኝተውኝ አና ላይክ በፊስታል ሊቃው እንዲ በጂጂ ይሄድኩኝ ላይክ ለሰው ምናም ያሳየውና አብለኒ ነው እጽ አበይ ደናኒ አደናኒ ኢትስ ላይክ ዩ ጉድ ኤቭሪቲንግ ጉድ ኦ ያ ኤቭሪቲንግስ ጉድ ዩ ኖ ኢትስ ላይክ ጃኬት ፈልጋላችሁ እና ግን ምን እንደሆነ ታውቃለህ ሁሌ ያለው ሰው it was a combination of inspiration and desperation and in his address we were desperate
you know sele enten sele cloud hone so min ilenyal mna mitchenneko at least you sitbela mna min you know what I mean yeah, if I take that away from you I don't know you really find out who you really are underneath min hal tankar min neger taregal minim neger taregal minim na selezi beza sat minim altasebe malet smeten aw meshet baka malet meshet allebin jacket smeten allekaw allekaw አልነከው ማለት የነበረብን ንዳ ምናምን ሳስበው ባለፈው ራስ ላንቶ የወሮት ነበር ይሄን አንድ ጃኬቱን ብሸጠው ባልሽጠው ላይክ ምን ለውጥ ያመጣል ነበር cuz I was like hundreds of thousands ዛጋ እዳታ ቀል ተቆልሏል ያልተከፈለ እንዴ ነው ምከፍለው ያን አሁን ይሄን ያኔ was much cheaper ለመስራትም ኮስት ትንሽ ነበር ያኔ አሁን ይሄን ብሸጠው ባልሽጠው መንገድ ላይ ምን ለውጥ ያመጣልልና ከዛ ግን የሆነ ተስፋ መቁረጥ ከበቁም እንደመሞት አላል አይደል ሞት ሞት ይሻላልኩ በቁሙ ከተስፋ ቆርጠህ በቁሙ ከምትሞት ያ ምን ላታለው እናቴ ላይክ ኦኬ ይሄን ባልሸጥ ምን ላታለው ዩ ኖ እኔን ብላ ሰፍታ አሳምራ እንደምንም ሰጠችኝ ዩ ኖ እሷንስ ተመልሼ እጂ ምን ላታለው ልክ ነህ አዎ so I had to sell and now like I'm like we kept fighting ግን ከዛ ተሸጠለ ተሸጠ ግን ምን እንዲ በቀላሉ አልነበረም 15 16 ሰው አናግሬ አንድ ሰው ምናልባት ይገዛኛል በዱቤ ሸጥኩላችሁ አሉ ማላቃቸው ሰዎች መንገድ ላይ ሂስ ላይክ ገዛ ነበር ግን 500 ብር ነው ያለኝ እጂ አሁን ላይክ 500 ብሩን ስጠኝና ስልክ ሊያዞ ለመንክ ሂስ ዘ ቲንግ 500 ብር ነው ያለኝ አልገዛህም ሲለኝ ሂስ ኢንቴንሽን ዋዝ አይ ዶንት ዋና ባይ አረ ኦብቪስ ግን እንደዛ ስለው ግን አንተ ያት ፊል ጉድ ለራስ በቃ ሸጫለው የሚለው ነገር ያስፈልጋል ኦፍ ኮርስ ያም ሰው ደሞ ላይክ ምን ያህል መሸጥ እንዳለብ ላይክ ሲያይ 500 ብር በቃ ምናም ስትል ይልክልሃል በኋላ ላይ በቃ ላይክ እና ከገዛኝ በኋላ ምናምን አንድ ሁለት ጓደኞቹም ጠርተው እንትን አሉኝ ከዛ ምን መሆን ጀመረ ግን አም ሶሪ ዚ ያ በዱቤ እንትን ያሉት መለሱልህ አዎ መለሱልኝ አስቀርቶብኝ የሚያቀልም የሚገርም ነው ከዛ እንደዛ መሸጥ ጀመርኩኝና ምን መሆን ጀመረ አንድ ጓደኛ ያለ ካሜራ አለው ቤተሰቦቹ ፎቶ እንትን አላቸው እና ካሜራ በእናት በሌሊት ይዘልናና አምስት ይከታ የነበረ ስቶክ ባጠቃላይ አምስት ጃኬት ኦኬ እንዳለ ስቶካችን አምስት ጃኬት ነውና እሱን ፎቶ ብናነሳው አልኩት ኢትስ ላይክ ካሜራ አለ አይደል so I DM'd ሞዴሎች ኢንስታግራም ላይ በዛው ትንሽ እንትን የሆነናል ምናምን ቢ nobody replied so ምን ሆነ ወደ ኋላ ሄደ ኮሜንት ስለሆነ ነው replied አደረኩት እስ በለ no it's just like has it a follower ያለው የሆነ so design email account DM'd them saying and they're not it's they were just uninterested was it for free ነበረ ማለት ማረጉት of course like ከፈለ ቢሉ ምን ላረጋቸው ወይ ቼክ አልተብላችሁ እሺ ደሞ free product እንዳለ የነበረን ስቶክ እሱ ነው you know what I mean I would have said free product ግን ፎቲተን ሰንበት ልብስ ካልሸጥ ነው we still had nothing so su ካሜራ ይዞ ሄደና እንጦጦ በሌሊት ሄደና እኔ እህቴ ነው ፎቶሽት ያደረግና cuz model ስላል ነበር በቃ was me and her ተለማመድን we paused ፎቶ እንትናዳን ሶሽርጊ ነው ምናም ምናም ይያል cuz አይሆን ሲፊው መጣችን አረሰው 20 ጃኬት አዘዘች 20 ጃኬት በዛ ሰዓት ማለት እኔ የወራች 20 ጃኬት ይያለችኝ ና የውነት አይደለም there's no way 20 ጃኬት one day ኮቪድ ነበር እሺ ማስኮም ምናምን አርጋ መጣ ሺ ኢዝ ላይክ ሃይ ጃኬት ፈልጋለሁ ለዘመዶቼ ምናምን what we're about to be rich employee I remember መጀመሪያ ሰራተኛዬን ቀጠረኝ ቅልፍ አልተኛውም ኬት አምጥቼ ነው ደሞ ምከፍሉስ እዳ imagine ያ ዳ አለ still just postpone ተደርጎ right እና ግን እኔም እየወጣሁ እየሸጥኩ ሶሻል ሚዲያ ላይ ከስር እዳ እየተከፈለ የገቢዎች ምናምን ንግድ ፍቃዳችን ኤክስፓየር ሊያረግ ሁለት ሳምንት ምናምን ቀረው በቃ because ገቢዎች ተከፍለው አላለቀ ከፊዬ ጨረስኩ ስል ሁለት አመት ስላልታደሰ 20 ሺህ ብር ከፍለ ነው ተቀጣለ በየአመቱ 10 ሺህ ብር በትክክል ካላደስክና 20 ሺህ ብር አይ ሪመምበር ደረጃ ላይ ቁጭ ብዬ just for hours like man አልቅም ይሄ ችግር like you know እና በጣም ንትዚህ ሚለ ታናሹ እንደም በጣም ጎበዝ ቆጣቢ ነው ህፃን ያለን ጀምሮ 100 ብር ዘጎት ከሰጣው he would put it in the bank እና 20 ሺህ ብር አለ save up ያረጋ ይገርም ነው እሺ ያን ታናሽ and I was like you're right 20 ሺህ ብር አለኝ አለኝ
And I was like, let me tell you this, Shalik. Hayashi Bir Steng. You would have to make a company share gizab as well. And we made a deal with my little brother and I said thing. Nigdifkaru tadiso setan. Nigdifkaru sisatuin. I never forget that day. Sisatuin and Mikamun Yuluna, I must say, Leza, like print argo sutu, you wrote Kugaba. I ran. Did like Sarabotata Mendesa, like Nigdifkari tadis and Nigdifkad sai? I broke down, but. I literally cried for like 15-20 minutes. Kaza anan mediaoch yesemmu italallo hullelallo sewon marketing bilo siyawray. Izi alem lay katankara tarik. There is nothing more powerful than a story. Storytelling. You know, I told our story to every single person who's like jaketachin yegezan saw iyandandu tarikachin yaqal. Bene muya ust. ያንጎልና የህብለሰረሰር እንላለን ግን neurosurgery ውስጥ አብዛኛውን ጊዜ ሰው አንጎል ታሞ የሚመጣ ይመስላል አከርካሪ አጥንት ኑሮ ላይ ስታዩ አንጎል ተቃራኒ ተው እንጂ ምክንያቱም ያንጎል እጢ ውስጥ ወይ አንጎል ውስጥ ደምቶ ወይ ምናምን ውስጥ እንትን ብሎ የሚኖረው ወገቤን አመመኝ ብሎ ከመይመጣው ጋር ስታነጻጽረው ማለት ነው በጣም ትንሽ ነው ምክንያቱም ወገብህም የሚያመልጥ የለም እድሜ ብቻ ይስጥህ እንጂ እድሜና ጤናውን ይስጥህም ብዬ ጤናውም ሰጥቶ ማርጀቱ አይቀርም ስፓይን ስለዚህ literally ሁሉም ሰው ልትለው ትችላለ 90% at some point ይመጣል እሺ ያሟል አንተ ጋር ላይመጣ ይችላል ግን ሁሉም ሰው ከዛ ውስጥ ሶስተም አራተም 5%ም አዶ ጥገና ካስፈልጋቸው በጣም ትልቅ population ስለሆነ ምናየው ከዛ ውስጥ አራተም 5%ቱ ትልቅ ነው ስለዚህ neurosurgeonች አብዛኛውን ጊዜ spine line ነው operate የሚያደርጉት ጭንቅላት operate የሚደረግበት ጊዜ ጭንቅላት እጥ እንደዛማ ብዙ ቢሆን አልተረፍንም በለኝ በጣም ጥቂት ቆኖ ከፖፑሌሽን ውስጥ ጭንቅላት ውስጥ አፕሬት መደረግ ያለበት ቀዶ ጥገና የሚያስፈልገው በሽታ የሚያጋጥመው ሰው በጣም ጥቂቱ ነው ስለዚህ ምናልባት ኖርሰርጀሪ ነው አጠናውት ግን አከርካሪ አጥንት ላይ መስራት አልፈልግምና አንጎል ብቻ ነው የሚል አንጎል ብቻ ሊያይ ይችላል ሁሉንም ግን ያለው ካልክ 90% መታየው ስፓይን ነው የስፓይን ቀዶ ጥገና ላይ ትንሽ ጉልበት ይጠይቃል ሲጀመር አከርካሪ አጥንት ያው ከኋላ በኩል ነው ያለው ስለዚህ አካሚውን በደረት ነው ማስተኛት ያለበት አንተ እዛ ላይ ኦፕሬት ለማድረግ ስለዚህ አካሚው ተገልብጦ በተገፋ ቁጥር የምትሸከመው አንተ ነህ ፖዚሽን የምታረገው ስንት አመት ነው ይሄን የምታረገው ነው እንግዲህ እንድትለምድ ተብሎ ሬዚደንሲ ውስጥ ለ7 አመት እንዲያደረከው አለ ስለዚህ እግድ ስፖርቱ መስራት አለበት ወደ እንትን አይደለም አድርገ ፖዚሽን አድርገና ምን ከዛ ቆመ ነው የምትሰራው አንዳንዴ በብሎን ምናምን የሚጠገን ከሆነ ጨረሩ አንተን እንዳይመታ ምክንያቱም ዛሬም ነገም ከነጎዳም ምናምን ያ ሁሉ ጨረር ብዙ ነው ለታካሚ አንቀም ብቻ ነው አይደለ የጨረር እንዳይመታ ሌድ ታረጋለ የሱ ክብደት አለ ቀዶ ጥገናው 8 ሰዓት ሊደርስ ይችላል ይሄ ሁሉ እግርህን ያሟል ይሄን ያሟል ወገብን ያም አብዛኛው ቀዶ ጥገና በኋላ የኔ ወገብ ከታካሚው የታመመ ነው የኔ በነጋታው ቶሎ ይሻለዋል እንጂ ልክ እንደጨረስኩ ነው ራሴ ጣውላው ላይ እጄ ተኝቼ ምናምን ምክንያቱም ጡንቻ 8 ሰዓት እንደዛ እንዲቆም አልተሰራም አይደለ ወደታች ነው የምታየው ይሄ እንደዚህ ብሎ እንዳንዴ 8 10 ሰዓት ከሆነ በኋላ ራሱ ከፋል ሊለኛል በጄ እንደዚህ ሄጄ ታሻለው ጥሩ ነው ዛ እኛ ለምን ሰራበት ጅም ላሉት ልክ ስመጣ ያቃሉ አንገት ደም ወዴት ይጣመመው ለየው ለሳምንቱ ቢያንስ እና ይሄ ያለና በቅርብ ደሞ የታዘብኩት ምንድነው አንተ እንኳን ቆይ ያንተ ፖድካስት ተመልካቾች አይገምቱትም ብለኝ ነው እንጂ እድሜህን አንዳንዴ ነርቮች አሉና ምጥቃቅ ናቸውና
እንዴት ነው? ኡቆ ይሄ ነገር አይታየኝም እስቲ ቀረብ ልበል ትሌለ? እኔ እድሜ ጋር ስደርስ ግን ስልካችንን ማውጣተን እንዲህ ነው የምናደርገው እና ይሄ ነገር አይታየኝም እስቲ ብዬ ወደኋላ ስርቅ አብሮኝ የሚሰራው ሰው በሳቅ እና እኔ ራሴ ታዘብኩ፣ ቆይ እድሜ ሲገፉ ለካ መቀየር ያለባቸው ነገሮች አሉ ምናምን እና ኢቨን ያን አሜሪካ ያለው በተለይ ቨርጂኒያ ሳይሆን ኖርት ዳኮታ ያለው አንዳንዴ እኛን ሊተካ የሚመጣ ሰው ነበር ወይ ወደ ረፍት ወደ ምናምን ስንሄድ እና እድሜ በጣም ጠና ያለ ሰው ነው እና የተወሰኑ አይነት ቀዶ ጥገናዎችን አይ ይህን አልሰራም ይህንን ወይ ለግርማ ወይ ለጃኔት ስጧት ይል ነበር። ምን አቅም ለምንድን ነው እንደዚህ የሚለው አይገባኝም ነበር። አሁን እኔም እንደዛ ነኝ። ከኤጅ ጋር የሚመጣ ነገር አለ። ገናማለው ሳይት ገናውን አየውና 12 ሰዓት 13 ሰዓት ምናምን የሚሆን ከሆነ ገና እንደ ገበሬው እንግዲህ የድሮ ተረትና ምሳሌ ምን እንደምታቃል አቅም ግን ገበሬው ገና እንትኑ ነው ገና ሳይው ታከተኝ እንዳለው ማለት ነው። አያርስም ሰነፍ ገበሬና ገና ቀዶ ጥገናው ያይነቱ ይታየኝና አይ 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 ምልበት ጊዜ ላይ ነኝ ማለት ነው። ኑሮ የሚያመጣው ጫና ነርቮቹ የሚያልፉት በአከርካሪ አጥንት ውስጥ ነው። ያቺ እንደ ቅልጥም ቅቅል ውስጥ እንላታለን ያልኩ ያቺ የምታልፍበት ቱቦ እድሜ በጨመረ ቁጥር ሁሌ እየጠበበ ይመጣል። ያጥበት የተወሰነ ደረጃ ጋር ሲደርስ ነርቮችን በጣም ጭምቅ አርጎ ስለሚይዛቸው እሱ ትልቅ ችግር ነው። ያጥበት ሁሌ ከዲስክ ብቻ አይመጣም ለማለት ነው። እርጅና ግን አይቀርም አይደል? ስለዚህ ሁሉ ሰው ቱቦ መጥበቡ አይቀርም። ስለዚህ በብዛት ስትለኝ መጀመሪያ በብዛት ይሄ የነርቭ ቱቦ ጥበት በጣም ትልቅ አምብረላ ተርም ልበለው ሁሉንም ያጠቃላል። ምክንያቱም ዲስክ ቢፈናገጥም ያቺኑ ቱቦ ነው የሚያጠባት። ግን ከኋላ ያለው ጅማትም ሊወፍር ይችላል አከርካሪ አጥንቱን የሚይዘው። ለምን ከዚህ እስከዚህ ያለውን የሰውነት ክፍል ለ60 ለ70 ዓመት በደንብ አጠንክሮ የሚይዘው እሱ ነው አይደለም? እዛ ውፍረትን ጨምርበት ይሆናል። አንዳንዶቻችን አንተን እየጠቀምኩ ነው አንተን ሄቪ ስኳትስ አያ 30 40 ምንም አይደለም። ግን ሄቪ ስኳትስ ሲሆን ክብደት የሚሸከሙትም አሉ ኩንታል ጤፍ ተሸክሞ የሚያስገባው በየቀኑ ብሎክ። ግን ምንድነው የሚሆነው ሰውነት ምን ይላል? ኦኬ ጀመሪያ የሚጠነክሩት ነገሮች ይጠነክራሉ። አጥንቱ ይጠነክራል። በጣም አሪፍ ነገር ነው። እንዳንተ ከሆነ አካባቢ ኮር ማስል የምትለው ሆድህም በዚህ ሳይድ ያሉት ኦብሊክስ የጀርባ ሎወር ባክ ምናምን ብቅ አድርጎ ይዘዋል። እሱ የተፈጥሮ መቀነት ነው። ጥሩ እንደውም አንዳንዶቻችሁ ከዛ ላይም እንደውም ለጅም ቤልትም ትጨምራላችሁ ብቅ አድርጎ እንዲይዝ። ይህ ሁሉ ሆኖ ብዙ ዓመት በሰራ ቁጥር ሰውነት ከተወሰነ ዓመት በኋላ አጥንቱን ማጠንከር አይችልም። እንደውም አጥንቱ እንትን እያለ ነው የሚመጣው። ለሴቶች ኢቨን ወርስ አይደለ? ከሜኖፖዝ በኋላ እንዴ ነው በአማርኛ ሆርሞናሊ ምናምን እንትን ሲል አጥንቱ መሳሳት ይጀምራል። የኛ ህዝብ አብዛኛው ኮር ማስሉ ምናምን የጠነከረ አይደለም። ቦርጫ አለው ምናምን አለው። ስለዚህ ያንን አጥቆ የሚይዝ አይደለም። እቃ ለማንሳት ምናምን ጎብጠው ነው እንጂ በእነዚህ ማስሎች ተረድተው ቁጭ ብለው አይደለም። እዚያ ሁሉ ጫና ሲኖርበት ሰውነት አከርካሪ አጥንቱ የሚይዘውን ጅማት ሊግመንት ያጠነክረዋል፣ ይወፍራል። ይሄ ነገር መወፈር ሲጀምር የዛን ቱቦ ቦታ ይወስዳል። ስለዚህ መጥበብ ይጀምራል። ይሄ ነገር በጣም ኮመን ነው፣ የዚህ ቱቦ መጥበብ ማለት ነው። እና ምናልባት እሱን አከርካሪያን ፕሮብለሞች አንደኛ ልለው ይችላለሁ። ሁለተኛ ግን ለከነ ዲስክ የምንለው ነው። የዲስክ ችግር በጣም በጣም ብዙ የምታየው አንገትና ወገብ ነው። በዛ መሃል ያለው ላይ እንዴት አንገትና ወገብ ማለት አከርካሪያ አጥንት
አንድ ወጣጥንት አይደለም ልክ እንደ ቅቅሉ የተለያየ ነው አይደል 32 አሉ በየነሱ መሃል ነው ዲስክ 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 ያለው ኦኬ ይሰራል አንገቴ እንደዚህ ይዞራል ወደ ላይ ወደ ታች ይላል በጭንቅላቴ ከቆምኩ ያ ሁሉ የሰውነቴ ክብደት እዚህ ላይ ነው የሚሆነው ድፍጥጥ ይላል ዲስኩ ስራው እሱ ነው ክብደት ሲመጣ እንደ መኪና ምን ባሌስትራ ነው ይባላል ሻክ አብዞርበሩ ያረጋል ክብደቱ ሲነሳል ሲሞላ ነው ግማሽ ሃያዎች ውስጥ ይሄ ሳይንስ ነው አንደኛው ትልቅ ችግር ያመጣው እንትን ውስጥ ኢቭን ፖለቲካ ውስጥ ልታስገባው ትችላለህ እንዲዋጋልህ የምትፈልገው ሰው የ18 ዓመት ሰው ይሆናል የ18 ዓመት ላይ ግን ይሄንን ማመዛዘን የሚችል አንጎል የለም ሳይንሱ ይሄንን ነው የሚለው ለመንዳትም ላይሰንስ በ18 ይሁን በመናመን ግን ስነዳ ብዙ የምታመዛዝነው ነገር አለ ላፍ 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 ብሎ መሄዶ አለ እና ብዙ ሰው ይላል እስካሁን እኔ አደጋ ደርሶብኝ አያውቅም አዎ ግን ያንተ አነዳድ ስንቱ ላይ አድርሷል እኮ ነው እቺን እንዲህ ብዬ በማለፌ አንድ ደቂቃ አተርፍ ይሆናል ግን እንደ ድንገት ሳት ቢለኝ የሚመጣው ጉዳት ሞትም ይሄ የሚመዛዘነው ያው እድሜው ጠና ያለ ሰው ብሎ ብቻ የሚያልፈው እነሱን አይታቸው ከሆነ ማለት ነው ይሄ ነገር እውነት ከሆነ ኢጎ ሊፍቲንግን እናቁም ማለት ምክንያቱም አብዛኛው እዛ እድሜ ላይ ነዋ ያንን የሚያሰላስል አንጎል በሌለበት ላይ ብትመክረውም ሊሰማ ይችል እኔን አሁን እንደዛ ብለኝ ቆይኔ እዚህ ሄጄ ቆይ እንደዚህ ከሆነ እኮ ይሄ ሊሆን እንደዚህ ካደረግን እያልክ ብዙ ነገር ላይ ተደርሳለ ማለት ነው ከምናቀው ማናቀው ይበዛል ከምናቀው ማናቀው ይበዛል እንደውም አጥንት ሲሰበር እንዴት ይጠግናል በስንት ጊዜ ይጠግናል ምናምንም ብዙ እናቃለን አንጎል እንዴት ይሰራል ይሄ አንጎል ፓርት ይሄን ስራ አለው ይሄ አንጎል ፓርት ይሄን ያለው ስለዚህ ይሄን አትንካ ይሄን ካ እዛ ለመድረስ በዚህ ታች አርገ በዚህ ሄድ ምናምንም እናቃለን ይህን ሁሉ ነገር እንዴት ነው የሚያቀናብረው ግን still a mystery to us አይደለ እና ይሄ አርቲፊሻል ኢንተለጀንስ የሚባል ነገር አለ የሰው አንጎልን አስመስለን ለመስራት ነው አርቲፊሻል ኢንተለጀንስ እንዴት አርገ ነው ስለ ቀልድ ዘይቤ የምታስረ ሰንስ ኦፍ ሂውመር ልታስረዳው አትችልም ወይም ኢሞሽን ወይም የሂውመን የሆኑ ዲሲዥኖች አንተ ዲሳይድ ስታረግ no because human value allow አያደርገኝም በማለት decide የምታረገው ነገር አለ artificial intelligence ለጊዜው ግን efficiency የቱ ጋር ይጨምራል የሚለውን ነገር ምናምን ነው እና አንጎል በጣም ብዙ ያልታወቀ ነገር አለው ከሌሉ እዚህ ሀገር እንደዚህ አይነት ቀዶ ጥገና ያለ አይመስለኝም ግን deep brain stimulation የሚባል አለ deep brain stimulation አንጎል ውስጥ የተወሰነች ቦታ ሄደ ያቺን ቦታ በመዘውር ኤነርጂ ጀነሬት እንደማድረግ ማለት ነው ሷይ ስቲሙሌት ታደርጋለ ኤሌክትሪካል ኢምፓልስ ነው ስለዚህ ተከታለ ኤሌክትሮድ ተቀብራታለ ኤሌክትሮዶን በዚያ ሳለፈ እዚህ ጋር ባትሪ ጋር ታያይዛታለ የተወሰነ ፓልስ ይሰጣል ይሄ ነገር በጣም አሁን ዩዝድም ሆኖ ፓርኪንሰንስ ዲዚዝ የሚባላል ብዙ ጊዜ እጃቸው እንዲ ይላል በመዳኒትም የሚቆም አለ ዳኒቱ ምናምንም ቢሲል ግን ሄደህ ዲፕ ብሬን ስቲሙሌሽን የሚባለው እዛ ጋ ነው እንግዲህ እና እናስገባ ነበር እንትን ሆነን ዲፕ ብሬን እና የምትገባበት ክፍል ግን አንደኛ እዚህ ጋ የምትበሳው እችን የምታክል ቀዳዳ ነው ይህ በሙሉ በኮምፒውተር ኤይድድ ነው እንዲያየህ አይደለም ያ ነገር ዲፕ ነው የሚገባው ዲፕ ሲገባ አንተ ኮምፒውተር ላይ ነው አንጎሉን የምታየው ከዛን ቀን በፊት የማራይ ተነስተው እዛ ጋር ቆይ ትንሽ የብላድ ቨስል አለች በሱ ጋር 1 ሚሊሜትር ወደዚህ ጠጋ ይበልድ ትላለ ምንም ብላድ እንትን ሳይ ሩቲንሊ ነው የሚደረገው ለመጀመሪያ ጊዜ ስታየው ያው ሰዎቹ አዌክ ናቸው አደነዘዙም እያወሩ ነው የምትሰራው እና እሺ ለምን ምክንያቱም ትክክለኛ ቦታ ጋር መሆኑን የምታውቀው ይሄ ብቻ በመቆሙ አይደለም እና ማደንዘጃውስ ከሆነ ይሄ ቆሟል ኦሬዲ ግን ኖርማል አዌክ ከሆነ ይሄ ይነቃነቃል እናምን እዚህ እንደነገርኩ በዚህ ጋር የምትከተው ይሄኛውን ነው የሚያቆመው በዚህ ጋር የምትከተው ይሄኛውን ቦታዋ ግን በጣም በቃ ምን ትንሽ የባቄላ ነው የምታክለው እሷ ጋር ሄደ ትክክለኛ እና ትንሽ ከባቄላው እንዲዞር ካልክ እሱ እጅ ሳይሆን አፍ ነው የሚቆጣጠረው
እዚህ ስታር ይሄም ቆሟል ግን ይላል ይሄ እሱን ለማወቅ ወይ ምላሱን ነው ስለዚህ ሲያወሩ ያዋራቸው ምናምን ነውና እሱን የሚያረግ ደግሞ የስፒች ቴራፒስት አለ እንደዚህ ነው ሰርጀሪ ስለዚህ ስፒች ቴራፒስት በዛ ፕሮፌሽን በሙሉ ኮምፒውተሩን የሚያቀው ሲግናሉን የሚሰጠው አንተ እዚህ ማስገባቱን ብቻ ነው አይደል ሁሉ ፕሮፌሽን አብሮ አገር ከፍ የሚለው እንደዚህ ነው ስለዚህ ዝም ብሎ እዚህ ሀገር ሊመጣ የሚችል አይደለም እዚህ ሀገር ምሽኑ የለም እንደ ይለዋል ይህንን ስሰማ ነው ያለ ማወቅሽ ሀገርሽ መራቁ አንዴ እንደዚህ ስንሄድ እና እንትኑን ኦን ስናደርገው ማለት ነው ስቲሙሌሽኑን ሴትዮ ነበረች እና ሪአክሽኗ ነው ትዝ የሚለኝ ኦ ማይ ጋድ ድገሙልኝ አለች Then we were like, oh, and I got tamari in a lack. And I asked Dr. Rezai, but I'm busy, but I'm going to work, but I'm still in the hospital, but I'm going to say, but I'm going to say, I'm going to say, Dr. Rezai, pull it up 2 millimeters, man, I'm going to say. I said, hey, Dr. Rezai, what millimeter means it, man, I'm going to say, addiction, man, I'm going to say, and I was like, what? በል እንግዲህ ነገ ተጠየቀበታል ተባል በደጀ ማንበብ ነበርብኝ ትዝም አንብቤም አላወኩትም እዩ እኛ ያለንበት ቦታ የሷ ግን ይሄ መስራቱን ረስተ አንዴ ድገሙልኝ ማለቷ እኔ እንግዲህ እነተኛ ይሄ ክራክ ኮኬን የሚለምኑትን ፊልም ላይ ነው የማየው ክሬቪንግ አለ በቃ የፈለከውን ነገር ነው የሚያረጉልህ ሰው ሁሉ ይገላሉ እናምን አይደለ ሊሆን የሴትዮናት ግን ያን ይህን ቦታን አናውቀውም አዌክም የሚደረጉት ለዚህ ነው የእሷ ልመናም አንዴ በቅ አንዴ ብቻ እንደገና አድርጉልኝ ናምንና ያን ፓርት ስቲሙሌት አድርጉት ነው አዎ ስቲሙሌት አድርጉት እኮ ነው ትክክለኛው ቦታ አይደለም አንድ ኦሃዮ ውስጥ ትልቅ ሆስፒታል አለ ክሊቭላንድ የሚባል ከተማ ውስጥ ክሊቭላንድ ክሊኒክ ይባላል ራስ የሚሰራ አንድ ዶክተር ነበር አሁን በእንትን የለም በህይወት የለም ግን ጉግል አድርገህ ልትደርስበት ትችላለህ ሄድ ትራንስፕላንት ሞክሮ ነበር አስብበት ምን እንደሆነ አንተም ብለሃል እንግዲህ ብዙ የሪሊጅን ሰዎች ካሉ ሊሉ ይችላሉ ጸጉር አላልኩም ሄድ ትራንስፕላንት አይደለም ሄድ እንዴት እንዴት አሁን የሱ አስተሳሰቡ ምንድን ነበረ? ጦጣዎች ላይ ነው የሞከረው። ግን እዛ ላይ ራሱ ቢሆን ሐሳቡ ምንድን ነው? እጅ ሰውነት እግር ምናምን የምናንቀሳቀሰው ስፓይናል ኮርድ ህብለ ሰረሰሩ እና ነርቮቹን ይልካል አይደለ? ስለዚህ አንድ ሰው እዚህ ጋር ከተጎዳ እጅም እግርም ምንም አይንቀሳቀስም። ሽባ የምትሆነው ሁሉም ነገር ነው ዊልቸር ላይ በቃ አፍ ብቻ ሊመጥ ይችላል እንደሆነ ነው እንጂ አንገት ጋር ተጎድተው ኳድሪፕሊጂ እንለዋለን በቃ የሚሰራ ሰውነት የለም ሁለት አራቱም እንትኖች ሁለት እጅ ሽባ ስለሚሆን ሁለት እግር ሽባ የሆነ ነገር አይነቃነቅም ካልተነቃነቅ አልጋም ላይ ተኛም ቁጭም ማልክ አሁን እኔ የሚቆጥረው ደግሞ ሰው ሊኖር ይችላል ስንቴ ነው ወደዚህ ያሉት አንተንም ስላላየሁት ነው ግን የሰውነት ፕሬሸር አንድ ቦታ ቁጭ ብላ አይችልም ሰውነት ራሱ ይጠይቃል ሙቭ አድርግልኝ ነው እንደዚህ ሽባ የሚሆኑ ሰዎች ሙቭ ማድረግ አይችሉም እኛ ህክምና ላይ የምናየው ምንድን ነው መቁሰል ይጀምራል ቤድ ሶር ነው የምንለው በጣም እንደዚህ የሚመች ትራሽ ላይ ሆኖ ነው በየጥቂት ደቂቃው እንደዚህ ካልዞረ እንደዛም ቢዞር እንኳን እንቅልፍ ራሱ ዝምዛብተ ሳታስበው ተነሳለ አይደለ እነሱ አይችሉ ይቆስላል የቆሰለ ነገር ኢንፌክትድ ይሆናል እና ካንገት በታች ያሉ ሰዎች ለምንድን ነው የሚሞቱት ፕለስ ታስብ የቆሳሰለው ሰውነት ኢንፌክሽን ነክቶት ነው የሚሞቱት እንጂ ማይንዳቸው ይሄ ንጹህ ነው ስለዚህ ሰውየው ምን አሰበ ቆይ እንደዚህ ከሆነ አለ እንደኔ አይነቱ ክልፍልፍ ሞተር ሳይክል የሚነዳ ማለት ነው ምክንያቱም ሞተር ሳይክል የሚነዳ አብዛኛው ወጣት ነው ብዙ ሰውነቱ አልተጎዳ ስለዚህ ግን ቀደም ሰው ሞተ ምን ነው አንጎሉ መስራት ሲያቆም ነው አላልኩ
እዚህ ብዙ ሊኖር ይችላል በቃ አንጎላቸው ብቻ የሚሞት ይሄ ግን ጥሩ ይሆነ እዚህ ለዛ ሽባለ ሆኖ ይሄ ሰውነቱ ቆሳስሎ ሊሞት ከደረ ኢንፌክትድ ከሆነ አንገቱን ወስደን እዚህ ደናው ሰውነት ላይ ብናረግለት ምክንያቱም አፍያው ስትል ይሰራል ጉበቱ ይሰራል የምትበላው ምግብ በእንትን እንዲሆን ሰውነቱ ይፈልጋል አይን ነገር እንዴ መጀመሪያ አስቲ ቆይ ጭንቅላትን ወስደን እዚህ ጋር መተካት እንችላለን ነው የሚለውን ለማድረግ መጀመሪያ እንስሳ ላይ ነው መሞከር ያለበት እና ዩቲዩብ ቪዲዮ አለ የጦጣዋን እንትን ወስደውት እዚህ ላይ ከዛ ሲያነቋት አይኗን ስትገልጽ ምናምን አለና አሁንም እየታሰበኝ እኮ ነው እንግዲህ ኤዲት ስታደርገው ምክንያቱም ችግር ነው በሎታዊ ህብረተሰብ ውስጥ ምንድነው ደግሞ የእግዜር እንትኑ ስፈገባችሁ ግን ህክምና እንደዚህ ነው የሚሻሻለው አስተሳሰቡ የሰውየው መጥፎ ሆኖ አይመስለኝም እሱ ነው ያደረገው እሱ ስላደረገው ነገር እያወራል ግን አዙሬ አዙሬ ምን ጋር ነው ያመጣሁት ባዲ እና ማይንድ አንድ ነው ስለሚባል አልከኝ ማለት ነው ባዲ ሞቶ ማይንድ ላይ ሞት ይችላል ግን ማይንድ የሚባለው ነገር ደግሞ አንጎል አይደለም አንጎል is just a structure anatomical structure ነው አይደለ ሄጅ እኮ አንዱን የአንጎል ክፍል አወጣዋለሁ ጥይ ካለበት ስትሮክ መቶት የሆነ ለዚህ እነዚህ የያ spirituality ምናምን ስጠይቀኝ አንዳንድ ነገሩን እኮ ይሄው ራሱ ትምህርቱ ምናምን ያጠፋብኛልኩ ለምንድን ነው እኛ trained የሆን ነው የሆኑ ነገሮች specifically defined መሆን አለባቸው definitionu kalgebballin ene alaqom no mello le de fikr mindino mitleñ ene inja fikr mind mi saraw neger no gin alaqom mindin ma alaqom na gin sele dablen mitablu sint mi tenetnelle alle endezi gebto bezi otto ne original ne ene ingidi alaqom alaqom malet demo betam mi qellenyim neger no demo bizun neger selam alaqo no mi tawak neger መቶ አይነት ትንታኔ ሊኖር አይችልም ግራቪቲ ምንድነው ብትል ሁሉም ሳይንስ the same መልስ ነው የሚሰጥ እና ዩኒቨርሳል ሎው አለ ፍቅር እዚህ ስድስት ጓደኞች ኮሚናሊቲ እንትን ነው ምንድነው ትንሽ እብደትነት አለው ፍቅር የያዘው ሰው የሚያረጋው ነገር ታይና እንዴ ቆይ ይሄ እብድ ምን ለው ሰው ከሚያረጋው rational ነገር እንዳልሆነ ነው ሰፈኑ ሁሉ ሰጣ አሳበደኝ እንትን አለኝ እንዲያረገኝ ነውና common የሆነ theme አለው ከሱ ሌላ ግን ፍቅር እኮ ማለት በቃ እስክትሰዋለት እስክትሰዋላት እናምን እስክቱ አረ ተውተው እኔ አይስክሪም አፈቅራለሁ ላለውና ቋንቋው ነው የተሳሳተ አላውቅም ማለት የሚቀለኝ ከምር ስለማላውቀው ነውና ማይንም ይከብደኛል ባል ነገር አለ ካንጎል ውጭ እንደሆነ ማቃለው ድብቃዊ እንትንም ልትል subconscious ምን ነው ነገር አለ እዚ conscious የሆነ mind ለምን ነው ከsubconscious ጋር ማያዋራው ለምን ነው ይሄ ድብቅ አምሮዬ ለምን ነው የደበቃቸው ነገሮቹ ሁሉ የተደበቀው ነገር ስለሚጎዳኝ የሚጎዳኝ ከሆነ ለምን አረሳው አኔ የሚገርም ነገር social media ትንሽ conscious ሆነ የምትጠቀመው ከሆነ it's actually very silly you know like I'm sure anta yihonasa lay aware situn I mean it all comes from awareness arala andenya nega tikkel bezi imeslenyal meditation betam takmonyal absolutely you know la betam le rejim saat endezi nonsense iyayu mekoyet alchilim like I'm actually aware maybe I see like 5-6 videos cuz I'm like what the hell am I doing be sirki no urur maaregu yone satisfaction magenyon aqwallo like it's yone the dopamine hit you get it's too cheap that it's horrible for you you know ስለዚህ ዶፓሚኑ ሲመጣ ታቆመዋል ትችላለህ እንደዚህ አይነት ሰው ነህ ብዙ ሰው ግን አይችልም እኔ አሁን አልችልም አው ምን ለመሰለ እንጂ አረጋውና አው ታቋላ ምን ለመሰለ እዚህ ጋር ሌላ የምትሰራው ሶሻል ሚዲያ እኔ ማየው እንዴት ነው እሁድ ቀን ነው ለምሳሌ እንበል ስሬግ ምናምን ጨርሻለሁ ማረጋው ነገር I'm just relaxing I'm in bed no like yetakamku no I'm just scrolling yeah like I might be scrolling for like half an hour maybe I don't know minimum imesleñ indeza bare kaza like I have some other shit to do I just go and do it adu chigre mi yono imesleñ like ziga hun lemsari tamari yone so kona nak finally gallo ziga if you're just scrolling on TikTok that's horrible for you wena alakam tikmum mallo dopamine detox emibalum neger rasu betam asfelagi no
You know, like, I'm not sure if you know it, again. Alex Baker and me, but on the YouTube channel. Okay, channel, cool. But recent, he's like 32, 33. Not recently, company in Hyros and me, but you know, and the internet, I think, social media marketing agency, you know, necessarily. Now, Shitwota, he sold it for like 150 mil. Now, which I used to follow him for like the past 3-4 years. I'm aggressive, you're an entrepreneur, no? So, you like minimalist, you're a non ordinary, but skirker bugs address apartment to my like he's got no money issues, financial issues, minimal, but then apartment to bad, you know, like high rise apartment, so you know, again, it's empty. Laptop, computer, desk, standing desk. Minimalist. No. I'm minimalist. No. You know, like Maritano Mitenyo and everything. Like, he had this Lambo, he sold it. But now, dopamine detox. But I'm here. He says, like, he's addicted to his work. But now, biohacking. So, everything is optimized. And now, Sarawla addicted Mohoni Chalon Ditro. Kalila source miyagiyachon dopamine atafa, you know, mugib bolakkan andi bala, cuz mugib rasu dopamine setal, you know, absolutely, yeah, coffee akoma, squat charash, that's the biggest know? dopamine, yeah, you know, social media, everything, like cold showers, you name it, like all the pleasures in life atafana sraum bicha yadergal, cuz men's focus for like weeks on end masrat ichala. No, that's my secret. I'm going to meditation film. So the concept I had of meditation was just people levitating. Like some Chinese monks. So now my uncle, he comes to visit and he used to meditate. So people are weird about this, like meditation. Not like salut no marago no milachu. You know, like meditate. You know, what is that? Mna andailut salut saat halley. Na kablu kfle kollfu mna he meditates. I asked him, like, mna doy salut yar kabazi saat mna. Na actually meditate mna nali. For I was like, how do you do that thing? And he's like, I'm actually interested. Alkut. Then he gave me this website, AYPsite.com. Ibaral. Advanced yoga practices. Marathon AYP. Na like. With Eastern philosophy, like Aluna Garus Petamalut, Nasamo Churasu, Mudra, Mrani Yareno, meditation to Minagrel again. I chose not to focus on that stuff. Zavak and Dezabuik as we jammer Kubat, and I actually got into it. Tamaching, because I like Sarako, just became an integral part of my life. So, next thing I know, I like to meditate. Kazagan. Your TikTok rabbit hole, like I discovered I'm not sure if you remember, like 2 years ago, classified documents from like 50 years ago, really, like every 50 years, when I'm say, yani classified in a bar, declassified, okay. Now, gateway experience, when I'm in a declassified. So I was like really interested in that stuff. I'm gonna go to Chalu to Zalay Mraman. So I tried to find the tapes. So Minvo Institute in Mipal Nagar Nabar. Yani CI Nasun Fandar Guacho Mraman, Yesarut Nagarno. And now like frequency of Chalu, tell you. Bazi Begranabek and Joro. And now it tries to imitate different sleep states. A lot like Theta Wave Allo, Alpha Wave, Gamma Waves, Mraman Yala. Uncle alone in Tunuch, brainwave watching, replicate no miracle. Bear phone no missamo. That Majamaralis Nasun Nagaruch, Faligi Sagino, Michat Nello. It's like $500 when I'm in the tape. Like, I'm not going to buy that, you know. Kaza Aganyot, the torrent, of course. Yeah, Kaza Jamarkut. Nah, it's crazy, you know, like. መጀመሪያ ላይ ፎከስ ሌቭልስ የሚሉት አለ ዛሬ ፎከስ 3 ብሎ ነው የሚጀምረው ፎከስ 3 ላይ ኢትስ ጀስት ባዲ ሪላክሴሽን ነው ሱ ማስተር ታረጋለ ዛ ፎከስ 10 ላይ ማይንድ አዌክ
body asleep in a state lay no mikatte the first couple of times I used to fall asleep cuz chinqalat lay mifatro brain waves yenqulf no like REM sleep lay allo brain waves no miyamata bas so you fall asleep sa yelamerku telku minamen and then next thing I know like my mind is awake I can't feel my body like sleep paralysis phenomenon I'm not sure if you've heard about it it's like my so nothing else I can't feel my body but my mind is awake not it teaches you a lot about reality you know like awareness yichamal damn yeah as a focus level uchi yale ichamral get some into like some weird shit yeah like start to think about that too kikkel you know cuz a rasin audit marak sejemr who am I really yeah kama sa tejemr you know cuz we usually identify with our thoughts and not katutochi ga identify mitara kone አንተ ማለት ምን የትኛው ፓርት ነህ? ልክ ቶቶቹ ነህ? ወይስ ስለ ቶቶቹ የሚያስበው ነህ? It is deep. ከዛ ሱራሱ ሌላ አድቨንቸር ነው። Yeah, I highly unit so and I like to change my life. But just like I know she's like but I'm religious Christian. Nah, you know like there was this point I was questioning my faith. እና ምላች ነገሮች ቻሌንጅ ለማድረግ ነበር አሷ ሰባኪም ነች ምናም ሳ እንደዚህ ይያልኩና ይሄ እንደዚህ ሚለዋላ ይሄ ኩማል እንደዚህ ምኩማል ይችላልና ይያልኩ ከዛ በዛ ጊዜ በነበረኝ አንደርስታንዲንግ ሌቭል እንደዛ ላይክ ዲቤት ለማድረጋት ሞከራሉ ሳ ሰም ፖይንት ሺ ጀስት ስታርትድ ኮሊንግ ሚ ሚስተር ፊሎሶፈር ያ ብቻ ኤኒዌይስ ኦኬ እንዴት ጀመርክ አሁን ዱ ዩ ሪድ ፊሎሶፊ ቡክስ your philosophy interest the case nemetto I mean to be honest ways by just living I no? think so I think so malet specifically yone your philosophy metsaf manamin yanabekut alle biyalasim I don't know like Ryan Holiday is a philosopher raso aril yesu metsaf philosophy och bekalalu menger miyaqerbelal ah yeah exactly that ndeza no miyaregu gen I don't know I mean like I think chinqillati rasu ndeza maregi yodal meselin I don't know man. let's talk about your philosophy in life mindinno my your biggest philosophy wow that's kabar tiyaki no gen no I've heard you a podcast lesson michallo we here to experience with us thought exactly I feel like andinyo philosophy no adala yes on ndeza nebere this is safar guest yasredan okay andinya neger mannum so lemin ndemetaq like ሁላችንም የራሳችንን እንትን ልንሰጥ እንችላለን reasoning for why we exist like in the soul which በአጠቃላይ ማለት ነው we don't really know ከሞትም በኋላም ምን እንዳለ አናውቅም ይሄ ዓለም ራሱ simulation ይሁን designer ይኖረው ሰው ወይም ደግሞ science እንደሚለው like the big bang ይፈጠር we don't know for sure what we know for sure is we are alive now we're experiencing life for what it is now like one no philosophy is suno kaza mesmer mutat alfelik now like life sibal demo ups and downs allo happiness allo sadness allo enthusiasm pleasure like life has different facets and I believe we're here to experience those እንደዛር ጋር ህይወትን ስታ በጣም ቀላል ትሆን ባለች it's almost laughable like የሚያስቅ ነገር ነው like existence by itself ከዛ like እሱ ነገር ነው አሁን ኒ I see myself as being someone with huge ambitions ግን እነሱም ደግሞ ይሄ modern age የፈጠራቸው ነገሮች እንደሆኑም ደግሞ አምናለሁ at the same time ከአቱም ይሄኛው ብሩክ maybe የዛሬ 500 አመት ወይ 5000 አመት ቢኖር ኖሮ አሁን ያለው አይነት አምቢሽን አልነበረም የሚሆነው ሜቢ የግብጽ መሪ መሆን ፈልጋለሁ ምናምን ነገር ልልችላለሁ ሜቢ ዳስ ዘ ሃይት ኦፍ ዮር አምቢሽን በዛግሲ ግን አሁን ያለው ነገር ኢት ካንት ቢ ሪሊ ዮር ፐርፐስ ላይክ አሁን አንዳንድ ሰው ዋት ዮር ፐርፐስ ምናምን ስትለው የሚሰጡ ነገሮች አሉ መልሶች አሉና ኢትስ ጉድ ቱ ቢሊቭ ዳት ግን ኢን ዘ ግራንድ ስኪም ኦፍ ቲንግስ ኢት ዳዝንት ሪሊ ማተር ወነ ቢሊየነር ስለሆን the purpose of your mission it fetarkaw woraqat lemataraqam no bile masab that's so limiting you know like that's like we've been conditioned it doesn't oh no I'm aware of that too rasi gam mal ya neger na beza negeruch stressful betam mido stress hon
it just brings me down. Like, just relax, man. Right. You're here to live. Maybe billionaire namun kong paala. You're just going to be the richest man in the cemetery. Good for you. One no birm mi balum nagar biyon power biyon. It should just help you experience life more. The finer things in life, more experience in the tarak. Oh, magaz nerla betanji. Your life is purpose marag. That's in the world, Mansa Musa. Some talk on. Yeah. Mali. Way, because ከማንኛው ማታም ጋር ለተወዳደሩ ማች ለታም ይሄደዝም ብሎ በሄደበት እንትን ወርቅ የሚሰጥ አይደለ? Yeah. He's forgotten. አይደለ? አሁን ነው ግን ያነሳነው. I remember the last time I even mentioned his name, you know? Oh, yeah. Like, cuz it's been so long. Yeah. Experience አርጎታል ወይ ነው? Impact ራሱ ጥሎ ቢሄድ doesn't matter. Impact ራሱ doesn't matter. It's very liberating. በሆነ መንገድ ስታ ይፈልጋ ነገር ብታረግ ባታረግ doesn't even matter. Nobody gives a shit. ትክክል. አላ You'd be forgotten. America would be forgotten. የዛሬ okay, let's say 20,000 years. እሺ 100,000 ዓመት. Don't go that far. If the universe existed. Yeah. ገብቷል አይደለ? ምክንያቱም history will tell you. የተረሳ ብዙ እንደሱ አይነት nation አለ አይደለ? Okay, America, እንትን ያረጋሽ ነው, lead ያረጋሽ ነው or whatever, China. You'd be forgotten. በቃ ሌላ ስለ ሀገር ምትረሳ ከሆነ አንተ የመረሳት ቻንስ አለ. ስለዚህ I relate to that. Yeah. I want to go ነገር በደንብ makes sense. We're here to experience. Exactly. We're here to live. ይሄ ማለት ደግሞ experience ደግሞ እንደ ሰው ይለያያል. Yeah. ስራ የሚባለው concept it's very limiting, like the soul is በፍቃደኝነት ስሌቭ ያደረገን ነገር ነው ብያምናለሁ. Like ስራ in a sense like working for money. ና እሱ ነገር ይጣፋል. Thanks to AI, cuz ሁሉም ነገር easily attainable ይሆናል. ምግብ accessible ይሆናል. Like ብዙ ሰዎች ጋር መድረስ ይችላል. Genetic engineering ወናም ነገር የራሱ ችግሮች አሉት. Like የሚያስፈሩ ነገሮች አሉት. ግን እሱም ማዮን እንዴት ነው አዲስ ነገር ሁሌ ሲመጣ there's always the naysayers and the doubters, you know, like the skeptics. ነህ ነገር እኮ ከኔቸር ውጪ ነው ናን ይባላል. I know, ግን ሰው ልጅ like በማስኬል መመገብ ሼልተር ማረክ መንከባከብ ምን ይችላል በሆነ ሌቭል አሁን ያለውን አሰራር ቀየር ማረግ አለ. አለበለዚያ like population አይበቃም. አንደኛ እኔ ያው ወደ ጎዳና ለውጣ በትቻልኩ ምክንያት ሱስ ነው. በጣም ስኛ ነኝ ያረልኝ ነኝ ይቀማለሁ አየሳለሁ ጠጣለሁ. እና የጎዳና ማለት አስቀያሚ ነው. ዝናብ ይዘንብባል ሰው ይሸሻል. አስጠልኝ ነው በጣም አስጠልኝ ነው. እንዴት ከ ማለት 7 አመት በጣም ረጅም ጊዜ ነው. አዎ 7 አመት ውስጥ ብዙ ነገር መቼም አጋጥመዋል. አዎ ብዙ ነገር ስራ ሰራም ነበር ማለትም በቃ ተስፋ ቆርጬ ነበር. ዝም ብዬ ገራባ ስብስቤ መቃም ነው. ሲጋራ ቆርጬ ከመሬትም ሳገኝ ያለ ሰው ማቄስ ነው. ሰው ሲገዛልኝ ግን ይገዛልኛል. አረቄ ደግሞ ካገኘው ጠጣለሁ ካላገኘው ደግሞ ዝም ብዬ ተኛለሁ ስቅም አድራለሁ. መለወጤ ላይ ተው ይሄው እግዚአብሔር ይመስገን እንግዲህ ለሰባት አመት ሙሉ ቡሌ በላው ሰው ነኝ. የሚገርም ነገር ቃተኛ ይባል ሆቴል አለ ቦሌ እና ሬስቶራንት ሬስቶራንት ተቋለ ቃተኛ እና ደሳለኝ ክትፎ ተቀልቻው ላይ የነሱ ቡሌ ቆሾች አውጥተው በልተው ገንዳ ላይ እንጣለው. ከዛ ከገንዳ ላይ ስቴኮን ብልቻለሁ. ዛሬ ግን ዞር ብዬም አላየው. ሳይክ ደስተኛ ነህ? ህይወት ደስተኛ ነህ? ምንድነው እንደዚህ ያደረገስ? ደስተኛ ያደረገኝ ምክንያት አንደኛ ከዛ ህይወት ወጥቼ ከጎዳና ህይወት ወጥቼ ዛሬ ለዚህ ስለበቃኝ ሁሌ ሰላም ነው. በቃ ደስተኛ ነኝ ሁሌ. ለምን አስብ ከጎዳና ህይወት ወጥተ ከዛ ከአረቄ ከገራባ ለቅሞ መቃብሌ ገራባ እኮ አትርገጡኝ የሚባል ሁሉ ቀባል አብዶ በረንዳ አትርገጡኝ የሚባል ጫታ አለ. አትርገጡኛው እንዴ አትርገጡ ምን ማለት ነው? ለምን እንደ ዘይት አሁን ቀማው ይወረውትና ይረግጡት አለ እንደብጦ ይባላል. አትርገጡኝ አብዶ በረንዳ አለ እሱን ሁሉ ቀማለ. ቢኒያም ይባል አለ ከአወዳይ ወደ እዚህ ሀገር መጥቶ ወደ ውጭ ኤክስፖርት የሚደረግና ቀረጥ ምን ነው የሚባለው? ቢኒያም ቢኒያም ማለትም ልጅ ነው ቢኒያም የሚባለው. ጫቱ አወዳይ ነው እና ይቀነጠብና አንድ ጅገራ ባይመታና ቀረጥ ውድ ስለሆነ ወደ 700 ነው 800 ብር ቀረጥ 1 ኪሎ ሰብሯት ይችላል ምልኩት ያቺ ለስላሳው ያት በሁለት ብር ሶስት ብር ቢኒያም የሚባለው ይጭጥልናል. አሁን እሱ ሀብታም ሆኗል. አሁን ላስኬን ነጋዴ ሆኖ መኪናውን ልገዝቷል. ያን ሁሉ ቅብ ነበር ያን ቅብ ይቃ ስጦዝ ነበር ማድረው. እሱ ደግሞ አረቄ ተጠቋን አይሰብርልህ
ሚገርም ነው። አዎ አረቄ ደግሞ ይገርማል። ሞጣ ግቢ የምትባላለች ገብቼ የጎጃም አረቄ እንደዚህ መታርጊያት ጉንጬ ካላቃጠለ የትቼው ነው የምወጣው። አይሰራም። በአምስት ሺህ ብር ገዛኝ። ከዛ 12 ሺህ ብር ከፍዬ እንትና ጋ ነው ያስተከልኩት። ማን ነው ዶክተር ሙሉ? በምንድን ነው የወለቀው? ጸብም ሱሱም እንትን ብሏላ። ላልቶ ወላልቆ የለ ትንሽ ስነኩት ቦክስም ጠላ ነበር። አዎ ጠላ ነበር። አዎ ጠጃማ ነበርኩ። ጠጃም ሰው ቆጥል ነው አረቀ ጠጃም ሰው ሰካራም እንደዚህ ነው። አብሶ የአውቶቢስ ተራ አካባቢ አረቄው አረቄ አይመስልም። ወይ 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 ይለያል። ዛ ታረስ እኔ ሌትሮ ነበር መጣሁ። ሌትሮን ጨርሼ ነው አንድ ሌትር አንድ ሌትር በኩባያ ነው መጣሁ። እኔ በመለኪያ እንደዚህ አልጠጣም። በእውነት ነው ብለ ጓደኞች የሚያቆኛል። ሌትሮን አዛለሁ። ከዛ በኩባያ አድርጌ ድርግም ነው። ከዛ ድርግም እላለሁ። እንቅልፍ ይወስደዋል። አረ ምን ይወስደኛል? ስዞር ነው ማድረው። ሰካራም ነኝ። ከዛ ኪስና ጋ ነው የምተኛው። ሰላም ናት እ ይኸው አሁን እንደዚህ እንደሚኖር አሁን ለሰው ይኸው ለሰው ኤግዛምፕል እና መማሪያ ነው። ብዙዎች አሁን አይተውኝ እኔ የተቀየሩ አሉ። አንደበት ፖድካስት